ሰላም ሰላም ውድ የካራቫን ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው ዝግጅታችን ዓለማችን ላይ በረዶማና ድንቅ ስለሆነችው ደሴት አይስላንድ በመጠኑ እንቃኛለን። ቪዲዮውን ላይክ ሼር እንዲሁም ለቻናላችን አዲስ ከሆኑ Subscribe ያድርጉ። አይስላንድ በሰሜናዊ የአትላንቲክ ውቅያኖስ ላይ የምትገኝ በውቅያኖስ የተከበበች ደሴት ስትሆን አብዛኛው መሬቷ በገግር በረዶ የተሸፈነ ነው። እስከ 9ኛው ክፍለ ዘመን ግማሽ ድረስ የዓለም ሕዝብ ስለ አይስላንድ ምንም አይነት እውቀት አልነበረውም። በ14ኛው ክፍለ ዘመን በራሳቸው አይስላንዳውያን ፍቃድ ወደ ዴንማርክ ግዛትነት የተጠቃለሉ ቢሆንም በ19ኛው ክፍለ ዘመን ጀርመን ዴንማርክን በወረረችበት ጊዜ አይስላንድ ግዛቷን በድጋሚ በመያዝ በ1944 ነጻ ሆናለች። አይስላንድ ዓለማችን ላይ ትንሽ የህዝብ ቁጥር ካላቸው ሀገራት አንዷ ስትሆን በ2018 የወጣው ጥናት 350,000 ህዝብ እንዳላት ያመለክታል። አይስላንድ ከበረዶ ግግር በተጨማሪ በፍሏ ምንጮች የተከበበች ሀገር ነች። አይስላንድ ተፈጥሯዊ በሆኑ የቱሪስት መዳረሻዎች የታደለች ሲሆን በአመት ከአንድ ሚሊዮን በላይ ተጎብኚዎች ታስተናግዳለች። ይህም ለሀገሪቱ ኢኮኖሚ ትልቅ አስተዋጽኦ አለው። አይስላንድ ውስጥ ከሚገኙ የቱሪስት መዳረሻ ቦታዎች ጥቂቶቹን እንይ። የጥቁር አሸዋ የባህር ዳርቻ። በደቡባዊ አይስላንድ ክፍል ውስጥ የሚገኘው ይህ የባህር ዳርቻ በዙሪያው ባለው ጥቁር አሸዋ ይታወቃል። ሬንስፌራ ሌላኛው መጣሪያው ሲሆን ከቪክ የአሳ አጥማጆች መንደር በቅርብ ርቀት ላይ ይገኛል። የባህር ዳርቻው አስፈሪና ኃይለኛ ሞገድ ሲኖረው ይህ ከቱሪስት መስህብነት አላገደው። የእሳተ ገሞራ አመድና ጥቁር ድንጋይ በዙሪያው መኖሩ ለየት ያለ ገጽታ ሰጥቶታል። እንዲሁም ሬንስፌራ ለየት ያለ የተፈጥሮ ድንጋይ አቀማመጦችን ይዟል። ይህም እንደ ጌም ኦፍ ትሮንስ እና ስታር ዋርስ ያሉ ታዋቂ ፊልሞች እንዲሰሩበት እድል ፈጥሮለታል። ሬክቪክ። ሬክቪክ በደቡብ ምዕራባዊ የአይስላንድ ክፍል የምትገኝ ሲሆን የአይስላንድ ዋና ከተማ ናት። መቶ 20,000 የሚጠጋ የህዝብ ብዛት ያላት ሲሆን የአይስላንድን የቫይኪንግ ባህልና ጥንታዊ ቅርሶች የሚያሳዩ ሙዚየሞች በዙሪያው ይዛለች። ሬኪቪክ በአይስላንድ ውስጥ ሰፊ የቱሪስት መዳረሻ ያላት ከተማ ስትሆን ስያሜዋን የሰጣት የኖርዌይ መርከበኛ አርሰን ሲሆን ትርጉሙም የማይጨስ ወደብ ማለት ነው። ጉልፎስ። ጉልፎስ ፏፏቴ በደቡብ ምዕራባዊ የአይስላንድ ክፍል ውስጥ የሚገኝ ሂፍታ ወንዝን ተንተርሶ የተፈጠረ ፏፏቴ ነው።
ይህ ውብ ፏፏቴ በኢሮፕ ውስጥ ሰፊ ይዘት ካላቸው ፏፏቴዎች መካከል አንዱ ሲሆን ጉልፎስ የሚል ስያሜውን ያገኘው በፀሐያማ ወቅት ወንዙ ላይ በሚያንጸባርቀው ወርቃማ ቀለም ምክንያት ሲሆን ጎልደን ፎል የሚል የእንግሊዝኛ ትርጉም አለው። ብሉ ሌጎን ከሪኪቪክ የአንድ ሰዓት መንገድ ርቀት ላይ የሚገኘው ብሉ ሌጎን የአይስላንድ ታዋቂ የቱሪስት መዳረሻ ቦታ ነው። ይህ ሰሰራሽ ሐይቅ በሞቃት የባህር ውሃና በእሳተ ገሞራ ግፊት በተፈጠረ የጂኦተርማል ጉልበት የተከበበ ነው። እንዲሁም ብሉ ሌጎን ትልቅ የፍል ውሃ መገኛ ሲሆን በውስጡ የያዘው የሲልከን ማዕድን ብዙ የጤና ጥቅሞች እንዳለው ይታሰባል። ጋይሰር ታላቁ ጋይሰር በደቡብ ምዕራባዊ የአይስላንድ ክፍል ውስጥ የሚገኝ ድንቅ ስፍራ ሲሆን አካባቢው ላይ ባለው ፍል ውሃ ይታወቃል። በዚህ ስፍራ ላይ ወደ ላይ የሚፈነዱ ውሃዎች ሲገኙ ይህም ለእይታ ማራኪ አድርጎታል። ውሃው እስከ 70 ሜትር ድረስ ወደ ላይ የሚፈነዳ ሲሆን ከዛሬ 10 ሺህ ዓመት በፊት የተፈጠረ የፍል ውሃ ቦታ ነው። ሚቫትን ከ2300 ዓመት በፊት በቅልጥ እሳተ ገሞራ ምክንያት የተፈጠረው ይህ ሐይቅ በውስጡ ከ100 በላይ ዝርያ ያላቸው አዋፋትን ይዟል። የሐይቁ ዳርቻዎች በእሳተ ገሞራ ምክንያት በተፈጠሩ ቅርጾች የታጀበ ሲሆን ለአይስላንድ ውብ የቱሪስት መዳረሻ ሆኗል። በሐይቁ የደቡብ ጫፍ የሚገኘው በእሳተ ገሞራ ፍንዳታ ምክንያት የተፈጠረው ትልቁ ተራራ በሚቫትን ሌላኛው የቱሪስት መዳረሻ ቦታ ነው። ሚቫትን ማለት የኔ ሐይቅ ማለት ሲሆን ስያሜውን ያገኘው አካባቢው ላይ ከሚገኙ ነዋሪዎች ነው። አይስላንድ ሀገር ሬኪቪክ ውስጥ የሚገኙ ምቹ የሆኑ ሆቴሎችን እንጠቁማችሁ። ሆቴል ሬኪቪክ፣ ኤክተር ሆቴል እና ካኖፒ ሆቴል ተመራጭ ናቸው። ከዚህ ከመዲናችን አዲስ አበባ ወደ አይስላንድ ሬክቪክ ከተማ ለመሄድ የሚያስፈልገው ፓስፖርት፣ የሻንጋይ ቪዛ እና የበረራ ትኬት ሲሆን ጉዞ የሚሆነው በትራንዚት ነው። ትራንዚት ለማድረግ አፍሪካ ውስጥ የምትገኘው ዩጋንዳ ተመራጭ ስትሆን እዛ ከሚገኘው የአይስላንድ ኤምባሲ ቪዛውን ማግኘት ይችላል። ከዚህ ከአዲስ አበባ ዩጋንዳ በረራ ለማድረግ በማንኛውም ሀገር ፓስፖርት እዚያ ሀገር ከሚገኘው የዩጋንዳ ኤምባሲ ቪዛውን ማግኘት ይችላሉ። የበረራ ትኬቱ አሁን ባለው ዋጋ 25551 ብር ነው። ለዛሬ ውቧን አይስላንድ የቃኘንበት ዝግጅት ይህን ይመስላል። ቪዲዮን ላይክ እና ሼር እንዲሁም ለቻናላችን አዲስ ከሆኑ ሰብስክራይብ ያድርጉ። ስለ ቪዛ መረጃ ወይም የበረራ ትኬት ከፈለጉ በእነዚህ ስልክ ቁጥሮች ይደውሉ።